ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነ በአማራ ክልል ሰሜን ሸዋ ዞን የሚገኘውን የለሚ ናሽናል ሲሚንቶ ፋብሪካ የግንባታ ሂደት ጎበኙ በጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር ትውልድ መጽሐፍ ሽያጭ ገቢ በሐረር ክልል እየተገነባ የሚገኘው የኢኮ ቱሪዝም ፓርክ የቱሪዝም ዘርፉን እንደሚያሳድግ ተገለጸ በአሜሪካ የኢትዮጵያ አምባሳደር ዶክተር ሰለሺ በቀለ በኢትዮጵያ ስላለው የጸጥታ ሁኔታና ወቅታዊ ጉዳዮች ላይ ከተለያዩ የአሜሪካ ተቋማት የስራ ኃላፊዎች ጋር ተወያዩ የሩሲያ ባለሀብቶች በኢትዮጵያ ኢንዱስትሪ ፓርኮች መዋለ ንዋያቸውን እንዲያፈሱ እየተሰራ መሆኑን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ገለጸ የኮርፖሬሽኑ ዋና ስራ አስፈጻሚ አክሊሉ ታደሰ በኢትዮጵያ ከሩሲያ አምባሳደር ጋር ተወያይተዋል የኢትዮጵያን እምቅ ባህላዊ ታሪካዊና ተፈጥሯዊ እሴት ለአሜሪካውያን ጎብኚዎች የሚያስተዋውቅ መርሃ ግብር በዋሽንግተን ዲሲ ተካሄደ